ኢትዮጵያ ውስጥ ባለው የጸጥታ ሁኔታ ምክንያት ዩናይትድ ስቴትስ ውስጥ ለሚገኙ ኢትዮጵያውያን ሁሉ ከጥቅምት 10 2015 ዓ.ም ጀምሮ ለ18 ወራት ለሚቆይ ጊዜያዊ የከለላ ፈቃድ እንደሚሰጣቸው የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት ባለፈው ሳምንት ባወጣው መግለጫ አስታውቋል። የዩናይትድ ስቴትስ መንግስት እየተካሄደ ያለው ግጭትና ኢትዮጵያን የተጫናትን ጊዜያዊ ሁኔታዎች ይገነዘባል። የደህንነት መስሪያ ቤቱም ከለላ ለሚያስፈልጋቸውና በአሜሪካ ላሉ የኢትዮጵያ ዜጎች ጊዜያዊ ከለላ ለመስጠት ይፈልጋል ብለዋል የዩናይትድ ስቴትስ የአገር ውስጥ ደህንነት ሚኒስትር የሆኑት አሌሃንድሮ ማዮርካስ። ወደ ዩናይትድ ስቴትስ ከጥቅምት 10 2015 በፊት ለገቡ ኢትዮጵያውያን የዚህ ለአንድ ዓመት ተኩል የሚቆይ እድል ተጠቃሚ መሆን እንደሚችሉ ተገልጿል። ከጥቅምት 10 2015 በኋላ አሜሪካ የገቡ ኢትዮጵያውያን ግን መመሪያው አይመለከታቸውም ተብሏል። በግጭት፣ በሰብአዊ ቀብስ፣ በምግብ እጥረት፣ በጎርፍ፣ በድርቅና በመፈናቀል ምክንያት ወደ አገራቸው መመለስ የማይችሉ ኢትዮጵያውያን በአገራቸው ያለው ሁኔታ እስከሚሻሻል በአሜሪካ እየሰሩ መቆየትና መኖር ይችላሉ ብሏል የዩናይትድ ስቴትስ የአገር ውስጥ ደህንነት መስሪያ ቤት ባወጣው መግለጫ። የዚህ እድል ተጠቃሚዎች እነማን ናቸው የሚለውንና ተያያዥ ጉዳዮችን በተመለከተ አንድ በስደተኞች ጉዳይ ላይ አተኩሮ የሚሰሩ ጠበቃን አግኝተናል። አቶ ቶማስ ኃይሉ ይባላሉ። በአሌክዛንድሪያ ቨርጂኒያ ቢሮአቸውን አድርገው በዲሲና አካባቢው እንዲሁም ከመላ አሜሪካ ለሚመጡ ባለጉዳዮች አገልግሎት ይሰጣሉ። በቅድሚያ የከለላ ፈቃድ ምን ማለት ነው የሚለውን ያብራሩልናል። እሺ፣ ቴምፖራሪ ፕሮቴክቲቭ ስታተስ ተብሎ እንግዲህ አሁን ኦክቶበር 20 ላይ የወጣው ለኢትዮጵያ ዜጎች የአሜሪካ መንግስት የሰጠው ጊዜያዊ የመቆያ ፈቃድ ነው። ይሄ በአጠቃላይ እንግዲህ የመጀመሪያ ጊዜ አይደለም። በተለያየ ሁኔታ በተለያዩ ሀገሮች ውስጥ የሚደርስ ችግር ሲኖር የሲቪል ዎር ሊሆን ይችላል፣ በዌዘር ምክንያት፣ በፍለዲንግ፣ በተለያዩ ነገሮች አሜሪካ ውስጥ ያሉ ግለሰቦች ወደ ሀገራቸው መመለስ በማይችሉ ጊዜ የአሜሪካ መንግስት የሚሰጠው ጊዜያዊ ፈቃድ ነው። ያው በህግ ለ18 ወር ነው የሚቆየው ማለት ነው። ስለዚህ አሁን የኢትዮጵያ ዜጎችን በተመለከተ በሀገር ውስጥ አሁን ኢትዮጵያ ውስጥ ባለው ሲቪል ዎር ከዛም ጋር ተያይዞ ባለው እንግዲህ ስደት፣ ድርቅ፣ በሽታ ከዛ ጋር ተያይዞ የአሜሪካ መንግስት እዚህ ሀገር ላሉ ስታተስ ለሌላቸው ሰዎች ወይ ስታተሳቸው ፔንድ እያደረገ ላሉ ሰዎች ለ18 ወር እንዲቆዩ የሚያስችል ጊዜያዊ መኖሪያ ፈቃድ ነው የሰጠው ማለት ነው። የዚህ እድል ተጠቃሚዎችስ እነማን ናቸው? በተለይ ተማሪዎችንና እንዲሁም የጥገኝነት ጥያቄያቸው ተቀባይነት ሳያገኝ ቀርቶ መንግስት ወደ ሀገራቸው ወይም ወደ መጡበት ሊመልሳቸው በፍርድ ሂደት ላይ ያሉትን ይጨምር እንደው አቶ ተማስ ያብራራሉ። በተጨማሪም ይህ ህግ የማይመለከታቸውና በወንጀል ጉዳያቸው የተያዘ ሰዎችስ እነሱን ይመለከት እንደው ያንንም ጨምረው ይነግሩናል። በወንጀል ተከሰው የተፈረደባቸው ሰዎች፣ በከባድ ወንጀል ተከሰው የተፈረደባቸው ሰዎች ከዚህ ጥቅም የወጡ ናቸው። ግን እንደገና ዌይቨር የሚባል ፕሮሰስ አለ፣ ይቅርታ የሚያገኙበት መንገድ ማለት ነው። ስለዚህ ወንጀሉ እጅግ በጣም ከባድ ካልሆነ እና በአጠቃላይ ይሄ ከአሜሪካ የጸጥታ ጉዳይ ጋር በተያያዘ ካልተፈረደባቸው ሰዎች ወይ ደግሞ ከአምስት ዓመት በላይ ካልተፈረደባቸው ሰዎች በስተቀረ ሌሎቹ አፕላይ ማድረግ ይችላሉ። ግን ይቅርታ፣ የዌቨር አፕሊኬሽን የሚባል አለ፣ ከእሱ ጋር ተያይዞ የሚጠየቅ ነገር ማለት ነው። እሱን ጠይቀው የዚህ ተጠቃሚ መሆን ይችላሉ ማለት ነው። በመካሄድ ላይ ባለ ጦርነት፣ የተፈጥሮ አደጋ እንዲሁም ለየት ያሉ እና ጊዜያዊ ችግሮች ከሚባሉት ሶስት ሁኔታዎች በአንዱ ወይም ከአንድ በላይ ሁኔታዎች ሲያጋጥሙ ጊዜያዊ የከለላ ፈቃድ ይሰጣል ብሏል መግለጫው። ኢትዮጵያ በመካሄድ ላይ ባለ ጦርነትና ለየት ያሉ እና ጊዜያዊ ችግሮች የሚለውን ስለምታሟላ ከለላው መሰጠቱን የደህንነት መስሪያ ቤቱ አስታውቋል። ለየት ያሉና ጊዜያዊ ችግሮች ከተባሉትና ሰዎችን ወደ አገራቸው ከመመለስ የሚያሰጉ ውስጥ ደግሞ የምግብ ደህንነት አለመኖርን የሚጨምር የሰብአዊ ቀውስ፣ የጎርፍ አደጋ፣ ድርቅ፣ ከፍተኛ መፈናቀልና የበሽታዎች መስፋፋት የሚፈጥሩት ተጽዕኖ የሚሉት ይገኙበታል። ለመሆኑ እድሉ ሊራዘም የመቻሉ ሁኔታ በምን ይወሰናል? ለሌሎች ሀገሮች የተሰጠው ተመሳሳይ እድል ልምድ ምን ያሳያል ስንል አቶ ቶማስን ጠይቀን ነበር። እንግዲህ ዋናው ነገር እንደነገርኩ ይሄ ነገር መጀመሪያ ይሄ ህግ እንዲወጣ ይሄ ቴምፖራሪ ይሄ ጊዜያዊ ፈቃድን እንዲወጣ ምክንያት የሆነው ነገር ምንድን ነው የሚለው ነው። እንግዲህ በተለያዩ ሀገሮችም እንደዛ ነው። ለምሳሌ የሶማሊያን ጉዳይ መውሰድ ትችላለህ።
የሶማሌ አሁንም ባለው በጣም ለረጅም ጊዜ ነው ሲራዘም የቆየው። 18 ወሩ ኤክስፓየር ሲያደርግ እዛ ውስጥ እዛ ሀገር ውስጥ ያለው ሁኔታ ተሻሽሎ ይህን ህግ የሚያስቆም ካልሆነ በስተቀር ለምሳሌ ጦርነት ካለ ሲቪል ወር በምሳሌ የምሰጥህ ያ የሚቀጥል ከሆነ የመታደስ ብዛ አለው እና ብዙ ጊዜ በብዙ ሀገሮች ላይ ለምሳሌ ሲሪያ ታድሷል፣ በሶማሊያ ታድሷል፣ ሱዳን ታድሷል። ስለዚህ ይህን እንግዲህ በግምትኝ ስለዚህ እኛ ሀገር ያለው ሁኔታ አሁን በሀገራችን ውስጥ ያለው ግጭት እንዳልኩ ከዛ ጋር ተያይዞ የመጣው ችግር ሁሉ እንግዲህ ከ18 ወር ከአንድ ዓመት ከስድስት ወር በኋላ እንደገና የሚታይ ነገር ነው፣ ሪቪው የሚደረግ ነገር ነው። ከዛ የአሜሪካ መንግስት አይ ይሄ ነገር መራዘም አለበት፣ ችግሩ አልጠፋም ወይ በጣም ሲግኒፊካንት ላልቀነሰም ብሎ ካመነ እያራዝመዋል ማለት ነው። በትጥቅ ግጭቱ ምክንያት ሲቪሎች ለጥቃት፣ ለሞት፣ አስገድዶ ለመደፈር እና ለሌሎች ጾታዊ ጥቃቶች፣ በጎሳ ላይ ለተመሰረተ ጥቃት እንዲሁም የሰብአዊ መብት ጥሰቶችና ጥቃቶች ሊጋለጡ ይችላሉ ብሏል መግለጫው። ጊዜያዊ የከለላ ፈቃድ ለኢትዮጵያውያን ሲሰጥ ለመጀመሪያ ጊዜ መሆኑ ታውቋል። እስካለፈው ሳምንት በጊዜያዊ የከለላ ፈቃድ ውስጥ የሚገኙ 15 ሀገሮች ሲኖሩ ኢትዮጵያ 16ኛ ሆና ተቀላቅላለች። አፍጋኒስታን፣ ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ሶሪያ እና የመን ከዝርዝሩ ውስጥ ይገኙበታል። ከጥቅምት 10 2015 በፊት አሜሪካ የገቡ ኢትዮጵያውያን የከለላው ተጠቃሚ ናቸው። ከጥቅምት 10 2015 ወዲህ አሜሪካ የገቡ ኢትዮጵያውያን ግን የከለላው ተጠቃሚ እንደማይሆኑ መግለጫ አስታውቋል። ለመሆኑ የእድሉ ተጠቃሚ ለመሆን ኢትዮጵያውያን ለየትኛው መስሪያ ቤት ወይም ቢሮ ነው ማመልከት የሚገባቸው? ምን ምን ነገሮችንስ ቀድመው ማዘጋጀት ይጠበቅባቸዋል? እንግዲህ አሁን ህጉ እንትኑ ሬጉሌሽን የወጣው ግን አሁን ባለፈው አርብ ከኦክቶበር 20 ነው፣ ግን አርብ ዕለት ነው አርብ ዕለት ነው የወጣው አይደለ? እና ገና ፌደራል ሬጅስተር ላይ አልወጣም። እዛ ላይ ከሰሞኑ ይወጣል። ከዛ በኋላ ነው እንግዲህ አፕላይ መደረግ የሚጀምረው። ከሰሞኑ ይወጣል ማለት ነው። ስለዚህ የት አፕላይ እንደሚደረግ ምናምን ዝርዝሩ እዛ ላይ ነው። ፎርም አለ ዩዥዋሊ እንደዚህ የቲፒኤስ ፎርም I-821 ይባላል እና የዩኤስሲአይኤስ ላይ ያው አንዴ ይሄ ህግ ከወጣ በኋላ ይህን ፎርም ሞልቶ ወደሚገባው መስሪያ ቤት የት እንደሚላክ በጣም ዲቴይል የሆነ ነገር ይወጣል። ፊው ዩዥዋሊ ለዚህ 85 ብር ነው ኢን አፕሊኬሽን ለመላክ። ከዛ ጋር ተያይዞ የስራ ፈቃድ አብሮ አፕላይ ማድረግ ይቻላል። ከሰሞኑ የዚህ ዝርዝር ይወጣል። እንዳልኩ ግን ተማሪዎችን በተመለከተ አሁን አስቸኩሎ አፕላይ የሚያስደርግ ነገር የለም። ምክንያቱም ለ18 ወር ነው እንትኑ የሚሰጠው ማለት ነው። ስለዚህ ማለት የስታተሳቸው ይሄ 18 ወሩ ኤክስፓየር ከማድረጉ በፊት ባለው ቀረብ ሲል ማለት ነው እዛ አፕላይ ቢያደርጉ ለ18 ወር ኤክስቴንድ ይደረጋል ማለት ነው። የሚሰጣቸው ፈቃድ ለ18 ወር ይሆናል ማለት ነው። ስለዚህ አሁን ማድረግ የሌለበት ሰው ትንሽ ቆይቶ አፕላይ ቢያደርግ ይሻለዋል። እና አሳይለም እንግዲህ አፕላይ የሚያደርጉትን ሰዎች ፔንዲንግ የሆነ አሳይለም ጉዳይ ያላቸው ሰዎች የስራ ፈቃድም ምንም ስላላቸው አሁን ነሰሰሪ ማድረጋቸው አድቫይዝብል አይደለም። እንደ ከሰው ከሁኔታ ሁኔታ ይለያያል። እና እንግዲህ እንደ አስፈላጊነቱ ባለሙያዎች አማክሮ ማድረግ ነው የሚሻለው። ይህ በእንዲህ እንዳለ ፕሬዚደንት ባይደን አገራቸው ከዚህ ቀደም ታይቶ በማይታወቅ የጦር ወንጀልና ሰብአዊነት ላይ የሚፈጸሙ ወንጀሎችን በሚያስከትል ሁከትና ብጥብጥ የተነሳ ዩናይትድ ስቴትስ ውስጥ ለረጅም ጊዜ ለቆዩ ኢትዮጵያውያን ዜጎች ጊዜያዊ የስደት ከለላዎችን መስጠታቸው ፍጹም ትክክል ነው ሲሉ የሕግ መወሰኛው ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የኒጀርሲው ዲሞክራት ሴናተር ባብ ሜኔንዴዝ ባለፈው ሳምንት ባወጡት መግለጫ አስታውቋል። ሜኔንዴዝ ይህን ያስታወቁት የባይደን አስተዳደር ኢትዮጵያ ውስጥ ባለው የጸጥታ ሁኔታ ምክንያት ዩናይትድ ስቴትስ ውስጥ የሚኖሩ ኢትዮጵያውያን ከጥቅምት 10 2015 ዓ.ም ጀምሮ ለ18 ወራት የሚቆይ ጊዜያዊ የከለላ ፈቃድ እንዲሰጣቸው ሲል በሀገር ውስጥ ደህንነት መስሪያ ቤት በኩል መግለጫ መውጣቱን ተከትሎ ነው። ሴናተር ሜኔንዴዝ በመግለጫቸው በኢትዮጵያ ያለውን ግጭትና ተኩስ በአፋጣኝ ለማስቆም እንዲሁም ግፍ የፈጸሙትን ተጠያቂ ለማድረግ ማዕቀብን ጨምሮ በእጃችን ያሉትን መሳሪያዎች ሁሉ መጠቀም አለብን፣ አሁን በዩናይትድ ስቴትስ የሚገኙ ኢትዮጵያውያን በሰላም ወደ ሀገራቸው እስኪመለሱ ድረስ ጥበቃቸውን ማጠናከር የጠንካራ ፖሊሲ አካሄድ አስፈላጊ አካል ነው ብለዋል። የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት ባለፈው ሳምንት ባወጣው መግለጫ
በግጭት፣ በሰብአዊ ቀውስ፣ በምግብ እጥረት፣ በጎርፍ፣ በድርቅና በመፈናቀል ምክንያት ወደ ሀገራቸው መመለስ የማይችሉ ኢትዮጵያውያን በሀገራቸው ያለው ሁኔታ እስከሚሻሻል በአሜሪካ እየሰሩ መቆየትና መስራት ይችላሉ ብሏል። ለ18 ወራት የሚቆየው የከለላ ዕድል ፌዴራል ሬጅስተር በተባለው ማስታወቂያ ላይ በሚቀጥለው እትም ላይ ሲወጣ ተግባራዊ እንደሚሆን የደህንነት መስሪያ ቤቱ መግለጫ ጠቁሟል። ፌዴራል ሬጅስተር በከለላው ተጠቃሚ ለመሆን እንዴት ማመልከት እንደሚቻል እና የስራ ፈቃድ ማግኘትን በተመለከተ ዝርዝር መመሪያ ያወጣል ተብሏል። አመልካቾች ሁሉንም ቅድመ ሁኔታዎች ማሟላት እንዳለባቸውና የደህንነትና የኋላ ታሪካቸውን በተመለከተ ምርመራ እንደሚደረግ የደህንነት መስሪያ ቤቱ አስታውቋል። ለተጨማሪ መረጃም የዩናይትድ ስቴትስ ስደተኞች ጉዳይ መስሪያ ቤት ድረ ገጽ የሆነውን USCIS.gov እንዲሁም የመስሪያ ቤቱን ትዊተር፣ ኢንስታግራም፣ ዩቲዩብ፣ ፌስቡክ እና ሊንክድን መከታተል እንደሚችሉ ታውቋል።